ተማጸቋ ጠናው ደጄ ባስለምናት ባማራጅ ይቅር በቃን እያለችኝ አለው ብላ ተለየች። ጉድ ሰራችኝ አዬ ጉድ ሰራችኝ ወይ ወይ ጉድ ሰራችኝ አዬ ተማጸንኳት ጠናው ደጅ ባስለምናት ባማራጅ ይቅር በቃን እያለችኝ አለው ብላ ተለየች። ጉድ ሰራችኝ አዬ ጉድ ሰራችኝ ወይ ወይ ጉድ ሰራችኝ አዬ ጉድ ሰራችኝ አዬ ጉድ ሰራችኝ ወይ ወይ ጉድ ሰራችኝ አዬ አንቺን እያለ እንጂ ያባከነኝ ነፍሴ አላንስም ነበረ እኔማ ለራሴ ያጠፋ በጸጸት ልቡን ከመለሰው ይቅር አይልም ወይ የተበደለ ሰው እንዳረሳት ናፍቆቴ እንዳልተዋት ጭንቀቴ እንዳልተዋት ጭንቀቴ ወትሮም ልቤ ነው ጥፋቱ አንቺ አለሽኝ ማለቱ አንቺ አለሽኝ ማለቱ ወዴ ናፎ ቢነድ እንደ እሳት አይችልም ሰው መርሳት የልቤ ዳ ሆነሽ ጨነቀኝ አንቺን እያሰኘኝ ወዴ ናፎ ቢነድ እንደ እሳት አይችልም ሰው መርሳት የልቤ ዳ ሆነሽ ጨነቀኝ አንቺን እያሰኘኝ ሶላ ቲዮ ዘፈንን ማለት እንደዚህ አጥንቶ ከሪትም ጋር የሚገቡበትንም ድምፅንም መጥኖ እንደዚህ ጥሩ አድርጎ መጫወት በጣም ያስደስታል። ይሄ ማለት ግን ለወደፊቱ እንዳያሰንፍ ልምምድህ እንዲቀጥል በተጨማሪ ደግሞ እንመክራለን። ቆንጆ ነው። ቆንጆ ድምፅ አለ፣ ቆንጆ ትሆን አለ፣ አንዳንዴ ትንሸራትታለህ። የምትንሸራትትበት ምክንያት እንትን ነው፣ ወርደህ ነው የሰራኸው። መውጣት የሚችል ጉልበት አለ እና እዛው ላይ መዋለል የለብህም። ድምፅ ከጣራው በታች ከሆነ ይንሸራትታል፣ ከጣራው በላይ ከሆነ ያስጨንቃል። ስለዚህ ትክክለኛውን ሜዥርን ይዘህ ብትዘፍን ከዚህ የተሻለ ትዘፍናለህ። ግን ቆንጆ ነው የሚሰማኝ። ለእኔ የሚሰማኝ ጥሩ ነው። እስካሁን የመጣኸው አሁንም የዘፈንከው ዘፈን ከአንተ ጋር የሚስማማና ጥሩ አድርገህ የዘፈንክበት ሁኔታ ነው የሚታየኝ። ያ ሆኖ ግን ከዚህ በፊት የተሰጠው አስተያየት አለ። አፍን ከፍተህ የምትዘፍንበት እድል መፈጠር አለበት። ምክንያቱም ድምፅህ ከዚህ የተሻለ በሰዎች ዘፈን ደረጃ ላይ ተወስኖ መቅረት የለበትም። ምክንያቱም አንተ ከሌሎች ዘፋኞች ልቀ ልትገኝ የምትችልበት ሁኔታ ካልተፈጠርክ በስተቀር ሁልጊዜ ከዘፋኞች ስር መሄድ የምትችልበት እድል ይፈጠራል። ስለዚህ ልቀህ ለመሄድ አፍን ከፍተህ የተሻለ ነገር ሰርተ የምትመጣበት ሁኔታ መፍጠር አለብህ እና ልክህን ከሌሎቹ በላይ የምታደርግበትም ወኔ ነገር ሊኖር ይገባል። ጥሩ ነው። በተረፈ አዝማቹን ስትደግመው እና የመጨረሻው ዜማዎቹ በጣም እንደሚጠበቀው አልተጫወትክም። ዘፈኑን በአጠቃላይ ሙሉን ጥሩ ሰርተሃል የሚል እምነት የለኝም። ግን በተወሰነ ደረጃ በፐርሰንት ብናስቀምጠው አብዛኛውን ደህና ሰርተሃል። ስለዚህ ለሌላ ጊዜ በተቻለ መጠን ሁሉንም ፓርት በጥሩ ሁኔታ ለመስራት መሞከር አለብህ። መጨረሻ ላይ እየደከምክ መጣ። ስለዚህ የትንፋሽ ኤክሰርሳይዝ ለማድረግ መሞከር ነው። እኔም ጥሩ አስተያየት አለኝ። ጥሩ ነው የሰራኸው።